እግዚአብሔር መልካም አምላክ ነው። እግዚአብሔር ቅን ፈራጅ ነው። ኢየሱስ ጌታ ነው። ኢየሱስ ለእኔ ደርሶልኛል። እንደዚህ ብዬ ጸልዬ ነበረ። መዝሙረኛ ዳዊት 35 ቁጥር 18 ላይ እንደዚህ ይላል፣ አቤቱ በታላቁ ጉባኤ ፊት እኔ እገዛለሁ፣ በብዙ ሕዝብ ፊትም አመሰግናለሁ ብዬ እግዚአብሔር ሁለት ዓመት ጸለይኩ። ኢየሱስ ጌታ ነው። ኢትዮጵያ ውስጥ ያሉ ነቢያት ያልሄድኩበት ቦታ የለም። የመጀመሪያ በኢትዮጵያ ውስጥ የተነሳው ነቢይ መስፍን ሙሉጌታ ከሁልፌ ቃለ ሕይወት ነበር። እዛ ሳምንት ቆይቻለሁ። ኢትዮጵያ ውስጥ ያሉትን ሁሉንም ነቢያትን አዳርሻለሁ፣ ግን መብቴ አላገኘውም። መብቴ ያገኘሁት ነቢይ እስራኤል ጋር ነው። ሁለተኛ ዓመቱ ትላንት ቅዳሜ ማለት ነው። ቲቲሲ አካባቢ ላይ እዛ እንደጀመረ ይህን ያህል አላደገም። ልክ እንደገባ ሌላ ለኢሁድ ሱራፌል ጋር ሄጄ ነበር። አንድ እሱ ጋር የሚሰራ ጓደኛ ማናጀር ብሩክ የሚባል እዛ ጋበዘኝና ሄድኩ። ሄጄ ስናይ አንድ ዶክተርና አንድ ኢንጂነር ነበርን። እነሱ ይህንን ምራክል እያዩ ምንድን ነው ያሉት? ላላመነ ሰው የነቢይ እስራኤል ጸጋ ምታት ነው የሚመስለው። እነሱ ምታት ነው ያሉት፣ እኔ ግን አምኛለሁ፣ ምራክል ነው ያልኩት። በኢየሱስም ምራክል ይሁንላችሁ፣ እንደ እኔ ፈውስ በኢየሱስም ያግኛችሁ። ይኸው በከንሰራችሁ ላይ በኤችአይቪ ላይ ኤችአይቪ ባይዘቤ ጉንፋን ነው እስራኤል ጋር ጉንፋን ነው። እኔ በክልሉ ፖሊስ በደሜ ላይ ኤችአይቪ ሳይገኝ የክልሉ ፖሊስ የኤችአይቪ ኤድስ ዋና አሰልጣኝ ሆኜ ከፋሚሊ ሄልዝ ኢንተርናሽናል ጋር 8 ዓመት ሰራ ነበር። ኤችአይቪ ሲባል ቀላል ነገር እንዳይመስላችሁ የጤና ባለሙያዎች አላችሁ፣ 889 የቫይረስ አይነቶች አሉ። ግን ምድር ደብሯቸው ጨረቃ ላይ ለ9 ወር ለ6 ወር የሚኖሩ ናሳ ላይ የሚሰሩ የትምህርትን ጥግ የደረሱ ሳይንቲስቶች ያላገኙትን ፍቱን መድኃኒት ፈውስ ያገኘሁት ነቢይ እስራኤል ጋር በወንደርፉል ቸርች ላይ ስለሆነ እግዚአብሔርን ስለ ነቢይ እስራኤል አመስግኑት። እግዚአብሔርን አመስግኑት። ትላንት ያልመሰከርኩበት አርብ ዕለት ያልመሰከርኩበት ምክንያት ታላቅ ልጄ ጎቨርን የምታደርገን እሷ ናት፣ የምትመረኝ ማለት ነው። እሷን አስፈቅጄ ነው ዛሬ የሚመሰከረው። አጨብጭቡ ለጌታ። እሷ መስክር ነው ያለችው ኢየሱስ ያደረገውን። እኔ ጳውሎስ እንደዚህ ነው ያለው፣ ኢየሱስ ተሰቅሎ ሞተ፣ እኔ ግን ተዘቅዝቄ ልሙት ነው ያለው። እኔ እንደውም ተዘቅዝቄ ይህን ምስክርነት ብሰጥ ለእግዚአብሔር እንዴት ደስ ይለዋል። እግዚአብሔር ይባረክ። ሁለተኛ 8 ቦታ ተመርምሬ ፖሊስ ሆስፒታል ላይ ዶክተር ናኒ የምትባል ትሪት የምታደርገኝ የምትከታተለኝ፣ እንዴት ሆነ ነው ኤች አይ ቪ ዳንኩ የምትለው? እዚህ ሲስፕሊቶች ላይ እዚህ ኪድኒ ላይ የተለያዩ ጉበቶች ላይ ይደበቃል። እኔ አውቃለሁ፣ አስተምራለሁ። ስለዚህ እሷ ያለችኝ እንዴት ሆነ ነው የተፈወስኩ አለች። እኔ ሃይማኖቷን አልነግርም፣ ሌላ ቤተ እምነት ተከታይ ናት። ግን የእስራኤልን የት ቦታ ሄጄ እናቴ ወንድሜ እንደዚህ ታሟል፣ በኤች አይ ቪ ወንድሞቼ ታሟሉ፣ ስለዚህ አዲስ አበባ ልጅ ነኝ፣ የት ልሂድ አለች። አዋሳ ሂጂ ብዬ አዋሳ ነገርኩ። ልክ በሳምንቱ ላይ ጎፋ ላይ ደወለች። ጎፋ ላይ ሄድኩ። ጎፋ ሄጄ ባይዘ ደሞዜ ለራሴም አይበቃም፣ በወር 2 ጊዜ ጎፋ ሄዳለሁ። እኔ ነቢይ እስራኤልን አይደለም የሚከተለው፣ ኢየሱስን ይከተላለሁ። ኢየሱስን ግን ያየሁት ነቢይ እስራኤል ውስጥ ስለሆነ እሱ የሄደበትን ቦታ ፉንዱኒያ ሜዳ ላይ አብያተ ቤተ ክርስቲያናት እኔ ቁርስ ሲበላ ምንድን ነው ያየሁት? አንድም ሰው የሐሰተኛ ነቢይ ስለሆነ አንድም ሰው እሱን ኮንፈረንስ እንዳትሄዱ ተባለ። ግን አንድም ሰው እንዳትቀሩ እስከሚባል ድረስ 4 ሚሊዮን ሰው ሜዳ ፉንዱኒያ ሜዳ እስከሚጠብ ድረስ ሰው ህዝቡ ተመልሶ መጣ። እሱ በተወለደበት ነቢይ አይከበርም ይባላል። ነቢይ በተወለደበት የተከበረበት ያየሁት ነቢይ እስራኤልን ነው። እስቲ አጨብጭቡ ለጌታ። ስለ ነቢይ እስራኤል ጸጋ በእውነት ልንገራችሁና
ዓለም ላይ ሚዲያ ላይ የሚሰሙ ሰዎች ስሙ። ሳይንቲስቶች መድኃኒት አጥቷል እነሱም ኤችአይቪ ይዟቸው ከሆነ ሳይንቲስቶች ይምጡና ይፈወሱ። በኢየሱስም ሂሊንግ ያግኛቸው። ቸርቹ ዱራሜ ላይ እንድከፈት 2 ዓመት ሙሉ ምሽግ ይዤ ጸልያለሁ። ማታ መሳላ ላይ በተደረገው ኦፊሻሊ ይፋ ሆኗል። ዱራሜ ደጆች ተዘግቶ ሳሉ ኢየሱስ መጣ። ለካምባታ ህዝብ መጣ። በቃ በደረቅ መርፌ የለም። ኢየሱስ መጣ። በቃ መጣ። በቃ ኢየሱስ ጌታ ነው። ክብር ለስሙ ይሁንለት። እኔ ምለው ቆይ አንድ ጥያቄ ልጠይቅ። ለስንት አመት ነበር ይሄ ኤችአይቪ ቫይረስ በደሜ ነበረው? ኦኬ ለ13 አመት ነው። 13 አመት ሲባዛ በቀን 6 መድኃኒት 29800 ምናምን መድኃኒት ነው። ስለዚህ ሐኪሞች ካላችሁ ድራግ ስቶር ሆኛለሁ ማለት ነው። ስለዚህ ድራግ ስቶር ያው ነው። እኔ ይኸው ልክ ወፍ ከወጥመድ ውስጥ ወጣ እንዴት ደስ እንደምላት እኔ በህይወቴ አንደኛ ለዚህ ነብይ እስራኤል ለነብይ እስራኤል እኔ እድሜን እንዳልሰጥ እድሜም እዚህ ደርሷል። እድሜ ኢየሱስ ይስጠው። እግዚአብሔር እድሜውን ይጨምርለት። ሃሌሉያ። እስቲ እጆቻችሁን አንሱ። እስቲ እግዚአብሔር መልካም ነው በሉ። እስቲ እስቲ ድገሙና እግዚአብሔር መልካም ነው በሉ። እስቲ በመከራ ቀንም በሉ። እስቲ መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል። ኢየሱስ ጌታ ነው። አንድ ድል እስጥ። በመላው ዓለም ያሉ ይህንን ጂሰስ ወንደርፉል ቲቪን የሚከታተሉ ብዙ ሰዎች አሉና ስፔሻሊ በዚህ በኤችአይቪ ቫይረስ ምክንያት የሚሰቃዩ የተለያየ ሀገር ለምሳሌ በተለያየ ዓለም ሀገራቶች አሉ። ለነሱ የምታስተላልፈው መልእክት ይኖርሃል? እድል እስጥ። ወይል እንግዲህ እኔ በርግጥ ኢትዮጵያ ውስጥ አንደኛ ፖሊስ ሆስፒታል ትልቅ የላብራቶሪ መሳሪያ ነው ያለው። እዛ ነጻ ተባልኩ። ምንም አልጣራጥርም እንደ ተፋወስኩ የእስራኤልን ጸጋ ከዚህ በላይ የስድስት ዓመት ሬሳ እንደሚያስነሳ እግዚአብሔር ስለተናገረኝ እኔ እንደ ምንም አልገረመኝም። ከዚህ በላይ ስለምጠብቅ ማለት ነው። እኔ ኢስቴዶም ላይ በኢትዮጵያ ውስጥ አለ የሚባል ከፍተኛ ክሊኒክ አለ። እዛ ሄጄ 300 ምናምን ብር ከፍዬ ተመረመርኩ፣ ነጻ ሆንኩ። ኮሬ ሆስፒታል ሄጄ ታየው፣ በነጻ ነጻ ሆንኩ። ደግማይ ምኒልክ ሄድኩኝ፣ ነጻ ሆንኩ። ጥቁር አንበሳ ሄጄ ታየው፣ ነጻ ሆንኩ። በቃ 8 ቦታ 8ቱንም ሴሌክት የተደረጉ አቅም ያላቸውን መሳሪያ ያላቸው ቦታ ሄጄ ተመረመርኩ፣ ነጻ ሆንኩኝ። ግን ኤችአይቪ አለበት ብላችሁ ጣታችሁን የቀሰራችሁ ከሆነ ከኤችአይቪ ነጻ ወጥቻለሁ። ኢየሱስ ጌታ ነው። አጨብጭቡ። ለእኔ የደረሰ አምላክ ለእናንተ ድረስ። አንድ ነገር የመጨረሻ ብዬ ነህምያ ምዕራፍ 4 ላይ እንደዚህ ነው የምለው። ጦቢያና ሳንባላጥ ማለት ነህምያ የእግዚአብሔርን ቤት ቅጥር ሊሰራ ተነሳና ጦቢያና ሳንባላጥ ተቆጡ፣ ተናደዱ። መቃወማቸው በመቃወም ብድግ ማለታቸው አልቀረም። ነቢይ እስራኤልን አሜሪካም ይሁን ኢትዮጵያም ይሁን ዓለም ላይ ይሁን ይሄን ሚራክል አይቶ ባይቃወሙት ይገርመኝ ነበር። በጣም ይገርም ነው። ግን በራፋቹ መጣ። እኔ 6 ዓመት ተንከራትቼ ነው እሱን እስራኤል ያገኘሁት። ኢትዮጵያ ውስጥ ናይጄሪያ ኤቴ ልጆች ደቡብ አሉ። ናይጄሪያ አቅም እስከሚፈጥሩ ነው ናይጄሪያ ጆሻ ጋር ሄዳለሁ ብዬ ነበር። ናይጄሪያ ያሉትም ዓለም ላይ ያሉትም እዚህ መጥቶ ይገለገላሉ። ዱራሜ ደግሞ ሆቴሎች፣ ሬስቶራንት፣ ሻይ ቤቶች፣ ይሄ ኢንቨስትመንት፣ ይሄ እግዚአብሔር መንፈስ የመጣ ከአውስትራሊያ ከአሜሪካ የምናያቸው ታምራቶች ዱራሜ ከተማ ካምባታ ምድር ላይ ስለሚሆኑ እግዚአብሔር የተባረከ ይሁን። አጨብጭቡ በደንብ ለጌታ ክብር። ኢየሱስ ጌታ ነው። ነቢይ ጋር ሂድ። ኢየሱስ